የውበት ወጥመድ ደራሲ በርታ ክሌ ተርጓሚ ዮሐንስ ገብረ ጻድቅ ተራኪ የሰይነሽ ልጅ የውበት ወጥመድ በሰገነት ሚዲያ ብቻ ክፍል 7 ምዕራፍ 16 አርአያ የምትሆን ሚስት። ሁለቱ ሴቶች ጣሊያን ሀገር እያሉ ሁለቱም ያለፈውን ችግራቸውን ረስተው በሰላም ለመኖር ሞከሩ። አርኖ ከተባለው ወንዝ ዳርቻ ቤት ተከራዩ። የተከራዩት ቤት እጅግ ሰፊና በአበባ ያጌጠ ግቢ ሲሆን ብዙ ክፍሎች አሉት። ቤት ውስጥም ይሁን ወይም የትም ሲሄዱ ምስ ክራይተን ዳያንን ከርሳቸው አይለዩአትም። ጣሊያን ሀገር ዳያን በኑሯ እጅግ ተደሰተች። የዳያን ኑሮና ሁኔታ መለወጥ በቅርብ ለተመለከተው እጅግ አስገራሚ ነበር። ከጊዜ ብዛት ደግሞ የጥንት መልኳ እየተመለሰና ሐዘኗ እየተረሳት ሄደ። ሆኖም አልፎ አልፎ የልጇ ትዝታ በመኝታ ጊዜ እንኳን ከእንቅልፍ ይቀሰቀሳታል። በዚህም የተነሳ የባሏና የእህቱ የእስር ጭካኔ የልጇ በእነርሱ ምክንያት መሞት ትዝ ሲላት የነበራትን ደስታ ይቀንሷል። ግን ይህም ቢሆን ከጊዜ ወደ ጊዜ እየተረሳና ትዝተው እየመነመነ ይሄዳል። ዳያን ቤቷንና ባሏን ጥላ በመሄዷ በደል የፈጸመች መስሏት የህሊና ወቀሳ አልነበረባትም። እርሷ ያየችው ጭካኔያቸውና የምትወደውን ልጅ መግደላቸውን ብቻ ነበር። የሰራችው ሥራ ጥፋት መሆኑን እንኳን ብትጠየቅ ምንም ጥፋት እንደሌለባት ትናገራለች። ግን አንድ ቀን የእመቤት ክራይተን ዘመድ ልትጠይቃቸው መጥታ ከዚህ ሴት ጋር ብቻቸውን ሲጨዋወቱ የወሰደችው እርምጃ ስህተት መሆኑን ትረዳለች። እመት ክራይተን ተደስታ በማየት እጅግ ደስ ነው ያለኝ፣ አለች እመቤት ካርተር። ታሪኳ በዓለም ላይ ከደረሱት አሰቃቂ ድርጊቶች በሙሉ የከፋ በመሆኑ ስሜቷን ለመለወጥ አትችልም የሚል እምነት አድሮብኝ ነበር። በልጅነቷ በጣም ቆንጆ ነበረች። 17 ዓመት ሲሆናት ሪቻርድ ፔትሪል ከተባለ ሰው ፍቅር ያዛት፣ እሱም አፈቀራት። ግን ፍቅራቸው ባጭር ተቀጨ። የእመቤት ክራይተን እናት ስለ ሁለቱ ልጆች ፍቅር ሰሙ። እናቷ ከፍቅረኛዋና ከእርሳቸው አንደኛቸውን እንድትመርጥ ጠየቋት። እሷም እናቷን ትወድ ስለነበር እናቷን መረጠች። ስለዚህ ሪቻርድን ተወችው። ይህ ሰው ለአጭር ጊዜ ምን እንደነካው ሳያውቅ ህሊናውን እንደሳተና ራሱን እንደረሳ ሰምቻለሁ። በመጨረሻ ግን አንዲት የማትረባ ሴት አገባ። ራሱን መርሳቱ ለፍቅር ብሎ ነው? ያለች ዳያን ብዝግታ። አሁን ለእውነተኛ ፍቅር ብሎ ነው ልጄ። ከዚያ በኋላ ሎርድ ክራይተንን እንድታገባ እናቷ አስገደዷት። ይህ ሰው ምንም እንኳን የኑሮ ዓላማ የሌለው ድርዬና ቀላዋጭ ቢሆንም እናቷን ለማስደሰት ስትል አገባቸው። ታዲያ ከዚህ ሰው ጋር የኖረችው ኑሮ ጨርሶ የስቃይና የመከራ ነበር። እርሷ ሁሉንም ነገር ችላ ዝም ስትል ዝምቷ ያናድደዋል። ጠዋትና ማታ እንደ ከብት ይቀጠቅጣታል። ብዙ ጊዜ ዛሬስ በምንም አይነት ከሞት አታመልጥም እስኪባል ድረስ ይደበድባት ነበር። ታዲያ ለምን ቤቱን ጥላለት አልሄደችም? ስትል ዳያን ጠየቀች። ከልብሽ እንዳልሆነ እርግጠኛ ነኝ። ሁለት ሰዎች በጋብቻ ከተሳሰሩ በኋላ አንዱ ሌላውን ጥሎ ሊሄድ አይችልም፣ ትላታለች። ዳያን ተገርማ ቀና ብላ አየቻት። በምንም መንገድ ሊለያዩ አይችሉም ማለት ነው? እንዴት ሊሆን ይችላል? ብዙ ሰዎች ከተጋቡ በኋላ ይለያዩ የለም እንዴ? እውነተኛ ያልሆኑ ብቻ ናቸው የሚለያዩት። እድሜሽን በሙሉ አብረሽ ለመኖር ቃል የገባሽለትን ሰው ጥለሽ ለመሄድ አትችይም። መሐላውም አይፈርስም። ድንገት ችግር ቢያጋጥምሽ እንኳን ሞት እስከገላገለች ድረስ መታገል ብቻ ነው ያለብሽ፣ ያለች። እርሱ ያሉትን ለመከተል ከባድ ነገር ይመስለኛል፣ ያለች ዳያን አሁንም በዝግታ። በእርግጥ ለመፈጸም የሚያስቸግር ብርቱ ነገር ቢሆንም የተሻለው ይኸው መንገድ ነው። ይህ ደግሞ ማንኛውም ሴት ማንኛውንም ወንድ ልብ ለመማረክ ያስችላታል፣ የመንፈስ ደስታም ያጎናጽፋታል። ይህን ያልተከተለ ግን ሁለቱንም ያጣል። የሆነው ቢሆን አንዲት ሴት እንድትሰቃይ የሚፈልግ ያለ አይመስለኝም፣ ያለች ዳያን። አንዲት ሴት ኑሮ አስፈሪ መስሎ ከታያት ከባሏ ጋር መቀመጧ ትርጉም የለው። ላይሆን ይችላል ወይዘሪት ቶርፔ፣ ፍርድ ለመስጠት አልችልም። ስለ ጋብቻ ያለሽ አስተያየት ያረጀና ማንም ሊቀበለው የማይችል አሮጌ ሀሳብ ነው ትይኝ ይሆናል። ሆኖም አምንበታለሁ። እመቤት ክራይተን ለሴቶች ሁሉ አርአያ የምትሆን ሚስት ነበረች። በእመቤት ክራይተን ላይ የደረሰ ሁሉ በእኔም ላይ ደርሷል፣ በማለት ዳያን ታስባለች። ሆኖም እርሷ የወሰደችው ነው ወይስ እኔ የወሰድኩት እርምጃ ልክ ስትል ራሷን ትጠይቃለች። ከዚያም እመቤት ካርተር ምን ያህል እንደተሰቃየው ባለማወቋ ነው በማለት ራሷን ታጽናናለች። የሰራው ስራና የወሰድኩት እርምጃ ልክ ነው ወይስ ስህተት በማለት ጥርጣሬ የገባት በዚህ ሰዓት ብቻ ነበር። አንድ ቀን ዳያን በጧት ተነሳች።
ይህ ቀን የእውነተኛ ስቃይ መጀመሪያ እንደነበር ከብዙ ጊዜ በኋላ ታስታውሳለች። በዚህ ቀን ፀሐይ የብርሃን ፈገግቷን በሰፊው አበርክታለች። ወፎች መንፈስን የሚመስል ዝማሪያቸውን ያሰማሉ። አየሩ በአበቦች ሽታ ታጥኖ መዓዛው ልብን ይማርካል። ዳያን ይህን የተፈጥሮ ውበት እያሰላሰለች ከመሞት መሰንበት ይሻላል፣ መኖር ግን እንዴት ውብ ነው ስትል ታስባለች። የተፈጥሮን ውበት በአድናቆት በመስኮት እየተመለከተች መዝሙር ትዘምራለች። የዚያን አይነት መዝሙር ካዜመች ብዙ ዘመናት አልፈዋል። መዝሙሩን እያዜመች ሳለ የቁርስ ሰዓት ደርሶ ደወል ይደወላል። ዳያን ወደ ምድር ቤት ሮጠች። መቤት ክራይተን ከምግብ ቤት ውስጥ ደብዳቤ በእጃቸው ይዘው ፈገግታ እየታየባቸው ቁጭ ብሏል። እንደምን አደርሽ ቶርፔ? አንድ ትንሽ የሚያሳስብ ደብዳቤ ደርሶኝ እሱን እያነበብኩ ነበር አሉ መቤት ክራይተን። ታዲያን የምረዳውት ነገር አለ ስትል ዳያን ጠየቀች። አሁን በአንድ በኩል ልትረጅኝ ትችይ ይሆናል። ደብዳቤው የተላከው ከአንድ ከሩቅ ዘመዴ ነው። ዝምድናችን በእናቴ በኩል ነው። ይህ ሰው ከዚህ በፊት ስለ እኔም ሆነ ስለ ቀድሞ ባለቤቴ ቤተሰብ ደንት አልነበረውም። እንዲሁም ተዳርዤ ሳለ አይጠይቀኝም ነበር። ታዲያም በመጨረሻ ደብዳቤ ጻፈልኝ። ዓለምን ዞሮ የመጎብኘት ፍቅር ስላደረበት ዓለምን ሲዞር ነው የሚኖረው። አሁን በቅርቡ ወደዚህ መምጣቴ ነው ይላል። ወደዚህ ወደ ፍሎረንስ በማለት ዳያን ተጠይቃለች። አሁን የሚመጣውን ብዙ ስለተራራቅን እኔን ለመጠየቅ ነው። ይቅርታ ያደርጉልኝና ታዲያ ይህ ምን ያሳስባል ብላ ዳያን ስትጠይቅ እመቤት ክራይተን ሳቁ። ይህን ጥያቄ የጠየቅሽው የሎርድ ክርስተንን ጠባይ ባለማወቅሽ ነው። አውሮፓ ውስጥ ኩሩ ከሚባሉት ተፈጥሮ እውቀት ከቸረቻቸው ሰዎች አንዱ ስለሆነ ተደስቶ እንዲሄድ ምን ላደርግ እችላለሁ እያልኩ ነው የተጨነኩት። እስከ ዛሬ እንደተመለከትኩት ከሆነ ማንንም ለማስተናገድና አስደስተው ለመስደድ የሚችሉ ሴት ነዎት አለች ዳያን። እኔ በተፈጥሮ ድንቁጥ ነኝ አሉ እመቤት ክራይተን። እሱና እኔ ልጆች ሆነን በጣም እፈራው ነበር። ከሌሎች ሰዎች የተለየ ጠባይ ነው እንዲህ ያላቸው እስከዚህ የሚፈሩት? አሁን ጠባዩ ትንሽ ለየት ያለ ነው። የእርሱን ጠባይ ሙሉ በሙሉ ለመግለጽ ብችል ደስ ይለኝ ነበር። አንቺም የእርሱን ጠባይ በሙሉ ብትሰሚ ከመደነቅ ወደ ኋላ አትይም ነበር። በመጠኑ እንኳን ቢሆን ቢነግረኝ ስትል ዳያን ጠየቀች። ጥሩ፣ ከማንም የሚበልጥ ደፋርና ታማኝ ሰው ነው። ለእውነት የሚሞት ሲሆን በሰው ላይ ተንኮል የመስራት ዝንባሌ አይነካከው። የሰው ጠባይ በቀላሉ ይገባዋል። ሰውን ደግሞ በኃይል ያምናል። ግን አንድ ጊዜ ካታልሽ ሁለተኛ አይጠጋሽም እያሉ መቤት ክራይተን ሲያጫውቷት ዳያን ስሜት ሰጥቷት አፏን ከፍታ ትሰማለች። በዚህ ጊዜ ዳያን እውነትም ጠባያቸው ትንሽ ከሌላ ሰው የተለየ ነው ትላለች። በእርግጥ እንደ ሎርድ ክርስቲያን ያለ ሰው አላየውም። አንድ ሰው ደፍሮ ሄዶ ሰው ገድያለሁ ብሎ ቢነግረው ነገሩን ተመልክቶ በቶሎ ይቅርታ ያደርግለታል። ግን አንድ ሰው ውሸት ከተናገረው ይቅርታን አያውቅም። ጥፋትን፣ ወንጀልና የመሳሰሉትን ሁሉ በቀላሉ ሊረዳና ምሕረት ሊያደርግ ሲችል ውሸትን፣ ክፋትን፣ ልክስክስነትና የመሳሰሉትን በኃይል ይጠላል። የሎርድ ክርስቲያን ጠባይ የሚረሳ አይደለም ካለች በኋላ ዳያን ትስቃለች። ገና ምኑን ሰምተሽ? ቆይ ታገሽ። ሎርድ ክርስቲያን ጎበዝ፣ ብልህ፣ ግሩም ሰዓሊና አዋቂ ሰው ነው። ጥሩ ድምፅ፣ ጥሩ ግርማና ውበትም አለው። ግን ሰው መሆናቸውን አይርሱ። ሰው እንደመሆናቸው መጠን ከስህተት ሊረቁ አይችሉም ባለች ዳያን። እንደ እውነቱ ከሆነ በእርግጥ ሊሰራ ይችላል። ግን ለማንኛውም ነገር ኩሩ ሲሆን በማንኛውም የስራ ሰዓት ውስጥ ከፍተኛ ውጤት ለማምጣት የሚጥር ሰው ነው። ስንፍናን ለማራቅ ያለው ስሜት ብርቱ ስለሆነ ቸልተኝነት አይታይበትም። እርሱ ካለበት ክፋትና ምቀኝነት የተባሉ ነገሮች ብርቁ ይወዳል። ግን መጥፎ ነገር አይቶ የማለፍ ትዕግስት የለውም። እንደ አባባሉ ከሆነ ሎርድ ክርስቲያን ጨዋሳ ይመስላሉ። ገለጻውን ቢቀጥሉልኝ ደስ ይለኛል። ቁመናቸውስ እንዴት ያለ ነው? ጠባያቸው በመጠኑ ይሁን እንጂ ገብቶኛል። ከቁመቱ ዘለግ ያለ ሲሆን መልኩ እስከዚህም በውበት ባያጌጥም ደስ የሚል ፊትና ቅርጽ አለው። በፊቱ ላይ የሚታየው ፈገግታ ልብን ይመስጣል። ከዚህም በላይ ሀገራችን ውስጥ አሉ ከሚባሉት ሀብታሞች አንዱ ነው። መቼም በእርግጥ ሎርድ ክርስቲያን ትዳር ይዘዋል ብላ ዳያን ተጠይቃለች። ግን ይህን ጥያቄ ለምን እንደጠየቀች ብትጠየቅ ምን ብላ እንደምትመልስ አታውቅም። ዳያን ሳይታወቃት ፊቷ እንሶ ስላ መሰለ። መቤት ክራይተን ከት ብለው ሳቁና ትዳር ይዟል አልሽ? ቢያገባማ ምንኛ ደስ ባለኝ። የጨዋ ልጅ በመሆኑ ሴቶችን ማስቀየም አይወድም። ግን እስከ ዛሬ ድረስ ለእኔ ትሆናለች የምላት ሴት አላጋጠመውም አሉ። እንደውም ከሴት ጋር ፍቅር ይዞኛል ብሎ ሲናገር ሰምቼ አላውቅም። እና ወይዘሪት ቶርፔ አሁን ወደ ተነሳንበት እንመለስና እንዲህ ያለውን ሰው እንዴት አድርጌ ነው የማስተናግደው? እስቲ መላ ፍጠሪ። እንዲህ አድርጉላቸው ብዬ ልነግሮት አልችልም በለች ዳያን። ግን የሰውየው ጠባይ አሁን እንደነገሩኝ ከሆነ ራሳቸውን ለማስደሰት ከሌላ ሰው እርዳታ የሚፈልጉ አይመስለኝም። ሎርድ ክርስቲያን ከዚህ ድረስ መጥቶ እኔ መጠየቁ ለእኔ ትልቅ ክብር ነው ያሉ እመቤት ክራይተን። እመቤት ብሎ የተባሉ ሴት ልጃቸውን እንዲያገባላቸው ብዙ እንደጣሩ ሰምቻለሁ። ብዙ ተከታተሉት፣ ጋብዙት፣ ግን ልፋታቸው ሁሉ ከንቱ ሆኖ ቀርቷል። እመቤት ብሎርና ቤተሰቦቻቸው በአሁኑ ጊዜ እዚህ መሆናቸውን ሎርድ ክርስቲያን አያውቅም። እዚህ ናቸው እንዴ በማለት ዳያን ከጠየቀች በኋላ እኔ ግን እነዚህ ሰዎች የማውቋቸው አይመስለኝም አለች። አንድ ቀን ወይዘሮ ሳርተን ቤት ያየናት ልጅ ትዝ አትልሽም? ያች እንኳን ስለ ራሷ ብዙ በማውራት ያሰለቸችን አሉ እመቤት ክራይተን። እሷ ናት እንዲህ እመቤት ብሎር ልጅ? አሁን እርሷ ናት አሉ እመቤቲቱ። እንግዲህ የሎርድ ክርስቲያንን ልብ ለማግኘት ምን እድል እንዳላት ልትገምች ትችያለሽ።
መቼ ነው ዘመዶት የሚመጡት? ስትል ዳን ጠየቀች። ረ ደብዳቤው ዘግይቶ ነው እንጂ ምናልባት የጻፈውን ደብዳቤ ቀድሞ ሳይገባ አይቀርም። ስመጣ ሚድራ ሆቴል ነው የማርፈው ስላለ ማን ያውቃል፣ በአሁኑ ሰዓት ከሆቴል ውስጥ ቁጭ ብሎ ይሆናል። ለደብዳቤው መልስ ባለመስጠቴ ይቀየመኝ ይሆናል። ምን አለ ደብዳቤያቸው ቶሎ አለመድረሱን ይገልጹላችኋል። ዋናው ነገር ዛሬውኑ ሄዶ መጠየቅ ነው ያለች ዳን። መቤት ክራይተን ፊታቸውን ፈገግ አድርገው ቀና ብሎ አዩት። እውነትሽን ነው፣ ለማረጋገጥ ያህል ከሆቴሉ ሄጄ ብጠይቅ መልካም ነው። አሁኑኑ እሄዳለሁ አሉ። ግን በቶሎ እንዳይሄዱ እንግዶች በድንገት መጥተው ያዘገዩአቸዋል። ከቤታቸው ሳይወጡ 6 ሰዓት አለፈ። ሎርድ ክሪስተን እሱን ለማየት ወይም ሌላ ቢቀር ሰው ለመላክ እንኳን ያልፈለግኩ ይመስለዋል ይላሉ። ምሳኛ ዘንድ መዘጋጀት ስላለበት ወጥ ቤቷን ታነጋግሪያታለሽ? ያዘዙኝን እፈጽማለሁ ያለች ዳን ተደስተው ሳይ መንፈሴ ይረካል። ወይዘሪት ቶርፔ የባለጌ ደፋር እንደማትይኝ ተስፋ እያደረግኩ አንድ ነገር ልጠይቅሽ። እርስዎ ከፈለጉ ሺም ነገር ቢጠይቁኝ ደስታዬ ነው አለች ዳን። ረግድ የለም አንዱ ይበቃል። ዛሬ እንግዳችን ሲመጣ አምረሽ እንድትታይ ይፈልጋለሁ። እኔና አንቺ ለረዥም ጊዜ ብቻችንን በመኖራችን አምረን ለመታየት መጨነቅ ከተውን ሳይቆይ አልቀረም። በተቻለኝ መጠን አምሬ ለመታየት እሞክራለሁ ስትል ዳን መለሰች። ያችን የሐር ሰማያዊ ቀሚስ ይሻል ያችን እንኳን ወይዘሮ ካርተን ቤት የሄድንለት የለበስሻትን እንድትለብሽ ፈልጋለሁ። ከጸጉርሽም ላይ አበባ አድርጊ። በቀላሉ ሊደሰት የማይችለውን ሰው ለማስደሰት መሞከራችንን አትርሺ ሲሏት ዳያን ሳቀች። አንድን ወንድ ለማስደሰት ብዬ ያጌጥኩበት ጊዜ ትዝ አይለኝም። ዛሬ ግን ለእርሶ ስላደርገዋለሁ። እመቤት ክራይተን ርቆ ወደሚገኘው ሆቴል ሄዱ። ከቤት ርቀው እስኪሄዱ ድረስ ዳያን በአይነ ተከተለቻቸው። ስለ ሎርድ ክሪስተን ያሏትን እያሰላሰለች ከልብ ወለድ መጽሐፍት ውስጥ የዚህን አይነት ጠባይ ስላላቸው ሰዎች አንብቤያለሁ ያለች ዳያን ብቻዋን ስትነጋገር፣ ግን በመጽሐፍት ውስጥ የሚነገሩ ፍጥሮች በእርግጥ በዓለም ላይ የሚገኙ አይመስለኝም ነበር እለች አሁንም ለራሷ። ምዕራፍ 17 የዳያን ትልቁ አደጋ። ዳያን ከቤቷ ከወጣችና ከጥንቱ አስፈሪና አሰቃቂ ኑሯ ከተለየች 10 ዓመት ሆኗል። ስለዚህ 28 ዓመት ሆኗታል ማለት ነው። የጥንት ኑሯ ትዝታ እየተረሳ ስለሄደ ውበቷና ግርማዋ ከመቼውም ይበልጥ አምሯል። ጥንት ፊቷ ላይ ይነበብ የነበረው ጭንቀትና አሳዛኝ መልክ ጨርሶ ተወግዷል። ያያትና የተመለከታት ሁሉ በፍቅር ይነደፋል። ያያት ወንድ ሁሉ ከእርሷ የተሻለ ቆንጆ በዓለም ላይ ትኖራለች ብሎ ለማመን ያዳግተዋል። ዳያን በስራዋ ትጉህ ናት። አካባቢዋን ለመምሰል ስለምትጥር ከዚያ ስፍራ የተወለደች እንጂ ከሩቅ አገር የመጣች አትመስልም ነበር። የዳያን ውበትና ግርማ ማንንም ስለሚማርክ አንዳንድ ጊዜ መቤት ክራይተን እሷን እየተመለከቱ እኔ እንዳንቺ አምሮብኝ አያውቅም፣ አንቺ ግን ለቆንጅናሽ ወደር የለውም፣ አንቺን ሳይ መንፈስ ትረካለች በማለት የዳያንን ውበት ዘወትር ያደንቃሉ። በዚህ የተነሳ ምርጥ የሆኑ ልብስ እንድትለብስ ዳያንን ያስገድዷታል። ፍሎረንስ ውስጥ ያለ ሰው በሙሉ እነዚህን ሁለት ሴቶች ለማየት ይጓጓል። በመጀመሪያ መቤት ክራይተን ሴትን እንጂ ወንድን አላነጋግርም በማለት ይኮሳተራሉ። ከጊዜ በኋላ ግን ጠባያቸው ተለውጦ አንዳንዶቹን ወንዶች እየተቀበሉ ያነጋግሩ ጀመር። በዚህ ጊዜ እርሳቸው እንዳሰቡት ወንድ ሲባል ሁሉ ጨቋኝና ባለጌ አለመሆኑን አወቁ። በአንድ ወይም በሁለት ወንዶች መጥፎ ጠባይ እየተነሳ ሌሎችን ማስቀየም ስህተት መሆኑን ተገነዘቡ። ስለዚህ እመቤት ክራይተን ከዚህ አገር ከነበሩት ከባላቸውና ከራሳቸው ጓደኞች እንዲሁም ከሌሎች ሰዎች ጋር ይገናኙና ይጠያይቁ ጀመር። ወንዶች ደግሞ ወደ እነዚህ ሁለት ሴቶች ቤት በብዛት ይመጣል። የእመቤት ክራይተን እንግዳ ተቀባይነት፣ ደግነት፣ ጨዋነትና ብልህነት የዳያን ውበትና ግርማ ሞገስ የሁለቱን ሴቶች ፍጹምነት ያረጋግጣል። የፍሎረንስ ባላባቶችን ያስደነቀው የዳያን ውበት ብቻ ሳይሆን ግርማ ሞገሷና እርጋታዋ ነበር። ሁሉንም ወንዶች በአንድ አይን ነው የምታያቸው። በሴቶች ዘንድ ተወዳጅና ተናፋቂ ናት። ከወንዶች መራቅ በሚያስፈልግበት ጊዜ አትቀርባቸውም፣ አለበለዚያም በመቆጠብ ታነጋግራቸዋለች። ነገርን አርቆ የማየት ችሎታ አላት። ለነገሮች አዝማሚያ ንቁ ስትሆን ጠባዩ የተሞረደ ነው። ስለ ዳያን ብዙ ሰዎች እመቤት ክራይተንን ይጠይቃሉ። ፍሎረንስ ውስጥ ብዙ ባላባቶች የዳያንን ፈገግታ ለማግኘትና ቢቻልም ከእርሷ ጋር ለመጫወት ያላቸውን ሀብት በሙሉ ይሰጡ ነበር። ግን ዳያን ለማንም የማትበገር ሁናን ያገኟት። ለእመቤት ክራይተን ግን እህት፣ ጓደኛና እጅግ ተናፋቂ ዘመድ ነበረች። ዳያን ወንዶችን የጠላችበት ምክንያት እመቤት ክራይተን ስለማያውቁ ግራ ይገባቸዋል። ዳያንን ለማግኘት የሚፈልጉ ብዙዎቹ ስለነበሩ ፊት ባትነሳቸው በወዳጅ አጥር ትታጠር ነበር።
እርሷን ደጅ ጠኑ ከነበሩት ወንዶች መካከል አንዱ ምንም እንኳን ዳያን ተስፋ ልታስቆርጠው ብትሞክርም ሊተዋት አልቻለም። የትዳር ጓደኛው እንድትሆን ደጋግሞ ጠየቃት። ምን ወንዶች ሁሉ ከዚህ ዓለም ቢጠፉ እልች ዳያን አንድ ቀን ብቻዋን ስታወራ እነሱ ካሉበት ሰላምና ደስታ ላይ ኖርም እኔ ስለ ሎልዳና መስፈን ምንም ሳላውቅ እንዴት ላግባሽ ብሎ ጠይቀኛል? ምን ብዬ ብነግረው የልቤን ሊያውቅልኝ ይችላል? እያለች ስታስለስል መቤት ክራይተን ዳያን ከነበረችበት ክፍል ይገባሉ። ላነጋግርሽ ፈልጋለሁ። አይሉ መቤትቱ አስናለሁ እንደ ወትሮ ብቻ ይልቀር ነው መሰለኝ ወይዘሪት ቶርፒ። ይኸውልሽ ይህ ደብዳቤ ከመስፍን ሶልዳና ነው የመጣልኝ። መስፍኑ ለእኔም ደብዳቤ ጽፎልኛል አለች ዳያን ፊቷን ሶስላ መስሎ። የኑሮ ጓደኛዬ እንድትሆን ምክርሽን ለግሽልኝ እያለን ይጻፈልኝ። ይኸውልሽ መቤት ክራይተን ማንኛውም አይነት ምክር አይለውጠኝም ስትል ዳያን ጣልቃ ትገባለች። መቤት ክራይተን በመጓጓት አይን አይኗን ያያሉ። የኔ ልጅ ሰውየው በጣም መልከቀናና ስመጥር ነው፣ ሀብት ደግሞ ተርፎታል። ከዚያ ወዲህ ምን ትፈልጊያለሽ? ምንም አልፈልግም ማለች ዳያን በቀላሉ። እኔን ጠይቆይ ቢሆን ኖሮ እምቢ ለማለት አቅም ኖሮኝ አልደፍርም ነበር። ይሄሉ መቤት ክራይተን እየሳቁ፣ ወይዘሪት ቶርፔ አንድ ነገር ልንገርሽ፣ የወንዶች ጥላቻ ከአንቺ ጋር ለረዥም ጊዜ አይቆይም። ጊዜ ሁሉንም ነገር ይሽራል። እኔ እንኳን በአሁኑ ጊዜ ስለ ወንዶችና ስለ ጋብቻ ያለኝ ስሜት ከጥንት እጅጉ የተለየ ነው። ወደዚህ ልንመጣ ሰሞን ምን ብዬ እንደነገርኩሽ ትዝ ይልሻል። የተቀደሱ ወንዶችና የተበረኩ ጋብቻዎችም አሉ። ስለዚህ ሁልጊዜ መጥፎን ወገን ብቻ አትመልከች እመቤት አለች ዳያን። ሁለቱም ቢሆኑ ስሜት አይሰጡኝ። የተባረከ ጋብቻ ወይም የተቀደሰ ወንድ ለእኔ ቁም ነገር ያደሉ ቢሆንም መስፍኑና አንቺ ብትጋቡ ደስ ይለኝ እንደነበር እንድታውቂልኝ እፈልጋለሁ። መስፍኑ ማንንም አስደስቶ ለማኖር የሚያስችል ስለሆነ ለባልነት የሚመኙት ነው እርግጠኛ ነኝ። እርሱን ከማግባት ሌላ የተሻለ ምርጫ አይኖርም። በሕይወትሽ ሙሉ ከዚህ የተሻለ እድል አይገጥምሽም ብዬ ገምታለሁ። ከዚህ የበለጠ የምነግርሽ ነገር የለኝም። አብረን በቆየንበት ዘመን ከዕለት ወደ ዕለት በይበልጥ እየወደድኩሽ ነው የሄድኩት። ይህንንም የምልሽ ከልቤ ነው። ዳያን ሳቃለች፣ በኃይል እየተነፈሰች። ስለ ምክሮ እጅግ አድርጌ አመሰግናለሁ። የትዳር ጓደኛ እንደሆነ ስለጠየቀኝ መስፍኑንም ሳላመሰግነው አላልፍም። ላገባው ግን አልፈቅድም ስትል ዳያን በትኩሳት ተረቃል መለሰች። መቼም መስፍኑ ያዝናል። ይሄ እመቤት ክራይተን፣ በእንዲህ ያለው ጉዳይ ላይ መወሰን ያለብሽ ራስሽ ብትሆኝ፣ ማንም ቢሆን ጣልቃ መግባት የለበትም። ግን የኋላ ኋላ የሚጸጸትሽና የሚቆጭሽ አይመስልሽም? የለም አይቆጨኝም። የሚያጸጽት ነገር ያለ አይመስለኝም ያለች ዳያን እየተከዘች። እንግዲህ ውስጥ በቶሎ መልሱን ጻፊለት። እንደርሱ ያለውን ጨዋና ትልቅ ሰው ብዙ ሲሰቃይ ለማየት አልፈልግም። ዳያን በከባድ ቃላት የተሞላ ደብዳቤ ጻፈችለት። መስፍኑ ደብዳቤውን ሲያይ እጅግ አዘነ። ደብዳቤው በደረሰው ማግስት ፍሎረንስን ለቆ ሄደ። አገር ለቆ የወጣው በዳያን ምክንያት መሆኑን በአካባቢው ይወራል። በዚህ የተነሳ ከዚያን ጊዜ ወዲህ ዳያን በይበልጥ ታወቀች። መስፍን ሶልዳናን የመሰለ ቆንጆና በአገሩ የታወቀውን ሰው አላገባም ብላ መወሰኗ ምን ማለቷ እንደሆነ ሕዝቡ ሊገባው አልቻለም። ሌላው ቀርቶ መቤት ክራይተን እንኳን እጅግ አሳስባቸው። ወይዘሪት ቶርፔ ይህን የመሰለ ሰው አላገባም ማለቷ በምን ምክንያት ይሆን እያሉ ዘወትር ያሰላስሉ ጀመር። ከተማው ውስጥ ደግሞ መስፍኑን አላገባም በማለት ይህን የመሰለ ድል ያመለጣት የትኛዋ ናት እያለ ሕዝቡ እርስ በርሱ ተጠያየቀ። ያወቋትም ከቤታቸው እንድትሄድ ጋብዟት። ታዲያ በዚህ መካከል ዳያን እንደ ጦር የሚዋጋውንና እንደ ኮሶ የሚመራውን የጥንት ኑሮዋን ረስታ ይሆን? አሁን ሳትረሳው አልቀረችም። ቢታወሳትም ከህልም ባልተሻሻለ ሁኔታ ነበር። የጨለመው ዘመን አልፎላታል። አሁን የምትኖረው በሰላም ነው። ግን ከእርሷ ያልተለየ አንድ ነገር ነበር። ይኸውም የጥንት ኑሮዋ ከፍቅርና ከጋብቻ ጋር አቆራርጧታል። ላርችዴልን ለቃ ከወጣች ስለ ቡርኖና ስለ ኤስተር ሰምታ አታውቅም። መስማት ቀርቶ ትዝ ብሏትም አያውቁም። በአስሩ ዓመታት ውስጥ ዳያን ነፃነቷን አግኝታ በደስታ ኖረች። ግን አስሩ ዓመታት እንዳያልፉ ዳያን የደስታ ዘመን ኑሯ ዘላቂ ነው ብላ በምታስብበትና ጨርሳ ባልጠበቀችው ጊዜ በድንገት እጅግ አሳዛኝና አስከፊ የሆነው ኑሮዋ ይጀምራል። ምዕራፍ 18 ፍቅሯ መውደሚዋ። ይቅርታ አድርጊልኝና ፀሐዩ የሚጎዳሽ አይመስልሽም? መለ አንድ ወፍራም ድምፅ። ከእንቅልፉ እንደተቀሰቀሰ ሰው ዳያን ከነበረችበት ብድግ አለች። አየሩ በጣም ይሞቃል። የጽጌረዳ አበባና የተለያዩ አበቦች መዓዛ ከዚያ ስፍራ ሂዶ የማያሰኝ ነበር። ምንም እንኳን ምክንያቱ ጨርሶ ባይገባትም መንፈሷ ተረብሾ እጅግ ተቅበጠበጣለች። ለዚህ ነበር ከቤት ወጥታ ለረጅም ሰዓት ከውጭ ብቻዋን ቁጭ አለችው።
ካርኖ ወንዝ ዳርቻ ጀምሮ የተሰሩት እርከኖች ቀይ አበባ በሚያብቡ አረጎች ተሸፍነዋል። ዳያን አንዱን እርከን ተደግፋ ነበር ቁጭ አለችው። በአበቦች መካከል ቁጭ ብላ ራሷም አበባ መምሰሏን አላስተዋለችም። የጠራው የወንዟ የመርመስመስ ድምፅ እያሰማ መፍሰሱን እያየች ወደፊት ሕይወቷን ስለሚለውጠው ጎበዝ ተሰላስላለች። የሰውየው ድምፅ ሲቀሰቀሳት ከዚያ ስፍራ ለምን ያህል ጊዜ እንደቆየች አላወቀችው። ቀና ብላ ስታይ ፍቅሩ መውደሚያ የሆነውን ሰው አየች። ይቅርታ ለምናለሁ አለ ሰውየው። ከዚህ መኖርሽን እንዳይ መቤት ክራይተን ልካይ ነው ከቤት ተመልሳለች። ቆቡን አውልቆ ከፊቷ የነበረውን ሰው ብታየው እጅግ ቆንጆና ማራኪ ሆኖ አገኘችው። የቁመራው፣ የወንዳ ወንድነቱ፣ የአይኑ፣ ያፍንጫው፣ የጥርሱ፣ የጸጉሩ ምኑ ቅጡ እንዲያው በደፈነው በቀላሉ የሚያፈዝ አይነት ወንድ ነው። እሱን ስታይ የፈገግታ መልክ አሳያት። እሷን በበለጠ አተኩራ ትመለከተው ጀመር። የእርሱን ቁመናና ፊት እንድታይ ያስገድዳት ምን እንደሆነ ሊገባት አልቻለም። ግን አንድ አይነት ኃይል ወደዚህ ሰው እንደሳባት አልተጠራጠረችም። እንደ ልማዷ ፊቷ እንሶስላ መሰለ። ልቧ ቶሎ ቶሎ ይመታል። አእምሯ ስለደነዘዘ የማመዛዘን ኃይሏ ዝቅ ይላል። የሰውየው ድምፅ እጅግ የሚጣፍጥ ሙዚቃ መሰላት። እሱም በበኩሉ እንዲሁ አፍጦ አያት። ስለ እኔ የሰማሽና መቤት ክራይተን የነገረችሽ ይመስለኛል፣ ሆኖም ብትፈቅጅልኝና ራሴን ባስተዋውቅ ብሎ ሲጠይቃት፣ ሎርድ ክሪስተን የሚባል እርስ ሆኖት ያለች ዳያን ረጋ ባለመንፈስ፣ አንቺስ ወይዘሪት ቶርፔ ነው ስምሽ? መቤት ክራይተን እንደገለጸችልኝ ከሆነ ወይዘሪት ቶርፔ ማለት አንቺ መሆን አለብሽ አላት። ከዚያ በኋላ ሁለቱ ሰዎች ተያይዘው በርከኑ አድርገው ሄዱ። ዳያን ሰውነቷ ውስጥ የተፈጠረው ለውጥና የስሜቷ ሁኔታ ምክንያት ምን እንደሆነ ሊገባት አልቻለም። ሎርድ ክሪስተን በበኩሉ በልጅቷ መልክ ተገርሞ እስከ ዛሬ ድረስ እንደዚህች ያለች ፍጡር አላየሁም እያላሰበ አብረው እየተጓዙ ሳይነጋገሩ ከቤት ደረሱ። መቤት ክራይተን ከምግብ ቤቱ ቁጭ ብለው ይጠብቋቸዋል። ከምግብ በኋላ ሰዓቱ እንዴት እንዳለፈ ዳያን ለማስታወስ ሞከረች፣ ግን እንደ ህልም ሆነባት። በውን ለማስታወስ አልቻለችም። ግን ወደ ኋላ ሎርድ ክሪስተን መዘመር ትችል እንደሆነ ጠይቋት ስትዘምርለት በሕይወቷ ሙሉ እንደዚያ እንዳልዘመረችና እሱም እንዴት አፍጦ ይመለከታት እንደነበር ትዝ አላት። ስለ መዝሙሩ መመስገኑም ታወሳት። መዝሙር የምትችል አልመሰለኝም ነበር፣ መቤት ክራይተን ደግሞ አልነገረችኝም ብሎ ሎርድ ክሪስተን ሲናገር እንግዳ አክባሪዋን መቤት ፈገግታ በተሞላበት አይን ታያቸዋለች። መቤት ክራይተን ምን ታድርግ? እመቤት ክርስቲያን ምን ታድርግ? ወይዘሪት ቶርፔ ጥሩ አድርጋ መዘመር እንደምትችል አላወቀችም ነበር። እስከ ዛሬ ድረስ ወይዘሪት ቶርፔ እንደዚህ አድርጋ ስዘፍን ሰምቻት አላውቅ። ግድ የለም የተቀበረውን ኃይል ፈልቅቆ የማውጣት ጉልበት ሳይኖር አልቀረም። መብራቱ በርቶ ሰውየው እያጓራት ብዙ እንደቆየና ስለ ጎበዞች ታሪክ እንዲሁም ስለ ጣንያኖች ስነ ጥበብ ወይም ሙዚቃ ሲነግራት ፊቷ መለዋወጡን እንደገለጸላት የነገራት ሁሉ እንደ ህልም ይታያት ጀመር። ፊትሽ ሲያዩት ልክ የፀሐይ ብርሃን ውሃ ላይ ሲያርፍ እንደሚቀያየር ሁሉ ቶሎ ቶሎ ይለዋወጣል አላት። ዳያን ሳቀች። ለመጀመሪያ ጊዜ አንድ ሰው ስለ ውበቷ ሲያወራት የደስታ ስሜት ተሰማት። ጊዜው በመምሸቱ ሎርድ ክሪስተን ለመሰናበት እንደተነሳና ያረፈበት ሆቴል ራቅ ያለ ስለነበር ለመሄድ መቸኮሉ ታወሳት። ከግቢው ሳልወጣ እስከ በራፍ ብትቸኘኝ ቅር ይልሻል ብሎ ሲጠይቃት ዳያን በአድናቆትና በመገረም መልስ ሳትሰጥ ቀና ብላ በማየቷ የጨረቃ ብርሃን ከፊትሽ ላይ አርፎ ማየቱ ስሜት ይሰጠኛል ብዬ ስለገመትሁ ነው። ያንቺን ፊት የመሰለ ቆንጆ ፊት ካየሁ በጣም ቆይቻለሁ። የጨረቃ ብርሃን ከወርቃማው ጸጉርሽ ላይ ሲያርፍ ምን እንደሚመስል ለማየት ስላጓጓኝ ነው ያላት። በፊቱና በድምፁ አወራረድ እንግዳ የሆነ ብርቱ ስሜት ይነበብ ነበር። ዳያን እምቢ የማለት ሐሳብ ከህሊኗ ውስጥ አልገባም። ሁለቱ ሰዎች ተያይዘው ሲወጡ እመቤት ክራይተን አብረዋቸው ወጡ። ግቢ ውስጥ ከሚገኘው የተከረከመ ሳር መጨረሻ እንደደረሱ ለጥቂት ጊዜ ቆም ብለው አወቁ። የቦታው አቀማመጥ፣ የልጅቷ ውበትና ሁኔታ ከሎርድ ክሪስተን ህሊና ውስጥ ተቀረጸ። በደማቅ ጨረቃ ብርቱካን የመሰለ ፊቷን፣ ሐር የመሰለ ጸጉሯን፣ ወለላ የመሰለ ከንፈሯን፣ ስንደዶ የመሰለ አፍንጫዋን፣ ወተት የመሰለ ጥርሷን፣ መለሎ የመሰለ ጣቷን ተመለከተ። ውበትን ከመጠን በላይ የሚያደንቀው ሎርድ ክሪስተን ላልተወሰነ ሰዓት እፍጦ ቢያየት አያሰለቸውም ነበር። ሎርድ ክሪስተን ሴትዮዋን ከህሊና ውስጥ ቀርጾ ወደ ቤቱ ሄደ። ለመጀመሪያ ጊዜ በሴት ውበትና በድምጿ ለዛ ነፍሱ ተይዛለች። እመቤት ክራይተን የዘመዳቸውን የፍቅር ስሜት ይገነዘባሉ። ለዳያን ግን ምንም አልነገሯትም። ወዲያው ወደ ቤት ገቡ። እመቤቲቱ ብዙም አልተናገሩም እንጂ ብዙ ታዝቧል። የዳያን ፊት በደስታ ብርሃን መፈንጠቁንና አይኗ ቦግ ማለቱን ዝምተኛዋ ልጅ አፍ ማውጣቷን ተገንዝቧል። ሎርድ ክሪስተን ወይዘሮ ቶርፔን ማፍቀሩንና እርሷን ለማግባት ቢሞክር
ጥሩ ምርጫ እንደነበረ ተኝተው ያሰለስላሉ። ዳያን ግን በፍቅር ይወድቅልኛል ብላ አላለመችም። ሆኖም ምን እንዳስደሰታት ሳታውቅ እጅግ ደስ አላት። መንፈሷ ሁሉ ረካ። ይህን ጊዜ ጤናዋ የተመለሰና መንፈሷ የታደሰ መሰላት እንጂ ሰውየውን ለመጀመሪያ ጊዜ ስታየው ከፍቅር ወጥመድ የገባች አልመሰላትም። ፊቷን በመስታወት ስታይ ለምን ፊቷ እንደፈካ፣ አይኗ እንደበራና ከንፈሯ እንደተዋበ አላወቀችም። ሎርድ ክሪስተን በሊኖ ውስጥ ይመላለሳል። የተናገረውና ያደረገውን ሁሉ አሰላሰለች። እስከዚያን ዕለት ድረስ ካየቻቸው ወንዶች ጋር አነጻጸረችው። ከሁሉም ይበልጥ ጀግና መሰላት። ነገ እንደገና ይዋለሁ ስትል ዳያን አሰበች። ለመተኛት አልጋዋ ላይ እንደ ተጋደመች ምዕራፍ 19 የዳያንን ልብ ማግኘት። ሎርድ ክሪስተን ወደ ፍሎረንስ ከመጣ 3 ሳምንት አለፈ። የዳያንን ውፊትና ወርቃማ ጸጉር ለመጀመሪያ ጊዜ ካየበት ምሽት ጀምሮ ነፍሱና ስጋው ይህችን ሴት ይመኛል። የዳያንም ኑሮ ተለወጠ። ከጨለመ ሰማይና ውካታ ከበዛበት ነፋስ ወጥቶ የጠራ ብርሃን ወዳለበት እንደተላለፈ ሰው ነበረች። ምንም እንኳን ሐሳቧ በሙሉ ስለዚህ ሰው ቢሆንም በእርግጥ በፍቅር መያዟን አላስተዋለችም። ሰውየው መጥቶ አይኑን እስካየች ድረስ ከአእምሯ ውስጥ ሌላ ሐሳብ አልገባም። ብቅ እስኪልላት ሰዓት ቀርቶ ደቂቃ ቆጠረች። ሆኖም በየሰዓቱና በየዕለቱ በሐሳብ ባህር እየሰመጠች ስትሄድ የፍቅር ዋዜማ መሆኑን አታውቅም። ብታውቅ ኖሮ ወዲያው ከዚህ አይነት ፍቅር ለመራቅ እስከ ዓለም ዳርቻ ትሸሽ ነበር። መቤት ክራይተን አድፍጦ ይታዘባሉ። ግን ይህች ውብ ሴት ዘመዳቸውን በበለጠ ብታፈቅርላቸው ይወዳሉ። ሎርድ ክሪስተን ፍቅሩን ለመግለጽ አጋጣሚ ይጠብቃል። እንዲያውም ከናካቴው ያለ እርሷ ለመኖር አልችልም የሚል እምነት አድሮበታል። በፍቅር መያዙን ከመጀመሪያው ይገልጽላት ነበር። ግን ሁናቴዋ ስላስፈረው ነገር እንዳያበላሽ ለጥቂት ጊዜ ይታገላል። የዋህነቷንና ምንም ነገር አለማወቋን ስለሚያውቅ ደፍሮ ለመናገር ፍርሃት አቅም አሳጣው። በተፈጥሮ ግን ስሜት በቀላሉ የሚፈተው አይነት ሰው አልነበርም። ዳያን እምቢ ካለችው በዚህ ዓለም ውስጥ ለምንም ነገር ደንታ እንደማይኖረው አወቀ። አንዳንድ ጊዜ ወዳኛለች እያለ ሲደሰት፣ አንዳንድ ጊዜ ደግሞ ልትወደኝ አትችልም የሚል ጥርጣሬ እየገቡ ይጨነቃል። ክረምትና በጋ እንኳን እንደዚያ ጊዜያቸውን ጠብቀው እንደ ዳያን ደስታና ጭንቀት አልተለዋወጡም። ሎርድ ክሪስተን ዳያን ከነበረችበት ክፍል ሲገባ የዓለም ብርሃን በሙሉ እንደበራላት፣ ፊቷ ሁሉ በደስታ ብርሃን ወገግ ይላል። ግን ወዲያው አንዳንድ ነገር ሲናገርና አትኩሮ ሲያት ልቡ በድንጋጤ ብዛት እስኪፈርስ ድረስ ሙሽሽ ትላለች። በዚህ ጊዜ ይህችን ሴት በፍጹም አላገኛትም እያለ ይጠራጠራል። ሆኖም ትህትና በተሞላበት አንደበት እጅግ ያሽኮረምማታል። ደስታ የሚሰጣትና ሐሳቧን በድንገት የሚለዋውጥባትን ነገር ቀስ ብሎ ያጠናል። አለቃዋና ጌቷ መሆን የሚችለው ሰውዬ የበታቸው ሆነ። ታዲያ እንደዚያ ሲንሰፈሰፍላት እሷስ በርሱ ፍቅር ተነድፋለች። አንድ ቀን ጧት ወይዘሪት ቶርፔ አለ ሎርድ ክሪስተን፣ መቤት ክራይተን ሥራ ስለሚበዛባት ስለ እኔ ድሎት የምታስብና ሰው አገር ውስጥ ብቸኛ መሆኑን የተገነዘበች አይመስለኝም። ስለዚህ ከእኔ ጋር ወደ ወንዝ ወርደሽ በጀልባ ትንሽ እንድንሸራሽር ብጋብዝሽ ትፈቅጃለሽ? እዚያም የፀሐይ ጨረር ከውሃው ላይ አርፎ ሲንጸባረቅ ውሃውን አተኩረሽ ለማየት ትችይና ትችይ እንደሆነ ትሞክሪያለሽ እያለ ሲነግራት ፊቷን ፈካ አድርጋ ቀና ብላ አየችው። በጣም ደስ ይለኛል። አሁን የጠቀሱትን ማየት ከምንም ነገር አብልጬ የምወደው ተፈጥሮን የማድነቅ ስሜት አለኝ ያለችው ዳያንና ክሪስተን ተያይዘው ሄዱ። ብዙ በመኳኳል ጊዜ አላጠፋችም። ዛሬ ደፍሬ የልቤን እገልጥላታለሁ ሲል ሎርድ ክሪስተን አሰበ። ከፊት ለፊቷ ቁጭ አለ። ውብ በነበረች በዚያች ዕለት ጧት ዳያን ምንተፍረቷና ፍርሃቷን አውልቃ ጣለች። ስላየቻቸው ስዕሎች፣ ስላነበበቻቸው መጻሕፍት፣ ስለዘመረቻቸው መዝሙሮች፣ ስለ ወንዙ፣ ስለ ዛፎቹ በሰፊው ዐይን ዐይኑን እየተመለከተች አወራች። ሎርድ ክሪስተን በግልጽነቷ በእውቀቷና በግርማዋ እጅግ ይመሰጣል። ስለ እውነተኛነቷ፣ ስለ ልዕልናዋ፣ ስለ ብልህነቷና ስለ ትሕትናዋ በዚያን ዕለት በይበልጥ አወቀ። ከአንቺ ጋር መጫወት እጅግ የጠራን የውሃ ጉድጓድ እንደማየት ነው። እኔ ከማውቃቸው ሰዎች ሁሉ ይበልጥ ግልጥና የዋህ ሴት ነሽ። ዳያን እውነትም ግልጥ ነበረች ወይስ በፍቅሩ አእምሮ ታውሮ ነው? ዳያን ህሊናዋ ስለገሰጻት ካጠገቡ ሸሸታለች። የልቧን ገልጣ ያወራችው ያለፈውን የጨለማ ዘመን ኑሯን ረስታ ይሆን? እኔ መቼም እድለቢስ ሰው ነኝ። ዘወትር የሚያስደነግጥሽና የሚያስፈራሽን ነገር እናገራለሁ ያለ ዳያን የፈራች መስሎት
የቃሉ አጎራረድ እጅግ መረበሹን የሚገልጽ ስለነበር ቀና ብላ አየችው። ኧረ አልፈራው ማለች። ግን ስለኔ ጥሩነት መልካም ነገር ስትናገር ደነቀኝ። ከሌሎች ሰዎች ይበልጥ ግልጥና ወነተኛ መሆኑን አላውቅም ነበር። ሎርድ ክሪስተን አሁንም ግልጥነቷ ፈገግ እንዲል ያድርጓል። ያነጋገሯ ሰብሰብ እንዲል ረዳው። ፊቱን ዞር አድርጎ ሲያየት አይኑ ውስጥ የፍቅር ብርሃን አንጸባረቀ። አንድ ልታደርግልኝ የምፈልገው ነገር ቢኖር የህይወት ታሪክሽን ባጭሩ እንድትነግሪኝ ነው ሲል ጠየቃት። የህይወት ታሪክሽ? በማለት የጠየቃትን ደገመች። ስላለፈው ኑሮሽ ማለቴ ነው። ረጅም እንዳልሆነ አውቃለሁ። ቢሆንም እስከዛሬ ምን እንደሰራሽ፣ የት እንደነበርሽ፣ በህይወት ዘመንሽ ምን እንደደረሰብሽ ስለምታውቂያቸው ሰዎች ብትነግሪኝ አንቺም በሚመለከት ማንኛውም ጥቃቅን ነገር ሊያስደስተኝ እንደሚችል አትጠራጠሪ። ዳያን በጣም ስለደነገጠች ፊቷ እንደ ልማዶ ተለዋወጠ። ኮምሽሽ ብላ ካጠገቡ ስትርቅ የጭንቀት ስሜቷ ከፊቷ ላይ ይነበባል። ባለፈው ኑሯ ምን ደርሶባት ነው ባስታወሰችው ቁጥር ኩምሽሽ የምትለው? አበሳጨውሽ እንዴ አለ። እርግጠኛ ነኝ ያልኩት ሁሉ ገብቶሻል። የህይወት ታሪክሽን ለማወቅ መጓጓቴ ተገቢ ይመስለኛል። ደግሞም ለማንም ለመንገር የማትፈቅጂው ሚስጥር እንደሌለበት አልጠራጠርም። ዳያን ህሊናዋ እየተመለሰ ሄደ። ለምን ይሁን ይህን ደግ ጓደኛ የምታስጨንቀው? በህይወቴ ውስጥ አንድ ትልቅ ችግር ደርሶብኛል። ይህም ችግር ወደ ኋላ ተመልሼ ያለፈው ኑሮዬን እንዳላይ ያደርገኛል ያለችው። ሚስኪን፣ የደረሰብሽ ችግር ምን ነበር? ያልተባረከና ያልተቀደሰ ጋብቼ ብላ ልትናገር ስትል ድንገት አንድ ነገር አፋን ዘጋው። ቶሎ ብላ በሌላ ሀሳብ ለውጣ የአባቴ ሞት በማለት መለሰች። ይህ ነበር ትልቁ ያጋጠመሽ ችግር? በዚህ የተነሳ ትዝታ ህሊናሽ ውስጥ ቢመላለስ አያስደንቅም። አባትሽን በጣም ትወጃቸው ነበር? በዓለም ላይ ከሚገኝ ነገር ሁሉ አስበልጬ ነበር የምወደው አለች። መቼ ነው የተለዩሽ? የእሱንስ ቦታ የሚተካ ወራሽ አልነበረሽም? ያለ ዝግ ብሎ እርሱን የሚተካ በማለት ሰውየው የጠየቀውን ከደገመች በኋላ የለም አልነበረም አለች። ከዚያን ጊዜ ወዲህ ማንንም ወደሽ አታውቂም? የለም ብላ ስትመልስ እውነቱን እንደምትናገር ከቃሉ አወራረድ ይሰማ ነበር። በዚህ ጊዜ መንፈሱ ረካ። እውነቷን እንደሆነ አመናት። ከዚያ በፊት ሌላ ሰው ካልወደደች አሁን እኔን ማፍቀሩ አይቀርም በሚል ተስፋ ራሱን አጽናና። ከዚህም በላይ መንገዱ ክፍት መሆኑን ስለተገነዘበ ደስታው ጥፎ ሆነ። የፍቅር ነገር ከተነሳ ስለ ፍቅር የምገልጽልሽ ነገር ነበር ወይዘሮ ተርፔ ያለ ቀጥል አድርጎ። የዳያን ሰውነት ተንቀጠቀጠ። ፊቷን ሰው ስላመሰለ ልቧም ቶሎ ቶሎ ይመታ ጀመር። አይ የለም ያለች ፈጥና። ቢቀርብኝ ይሻላል ሎርድ ክሪስተን፣ ባልሰማው ፈቅዳለሁ። እኔ ያንቺን ፈቃድ መፈጸም ግዴታዬ ነው አላት ጣልቃ ገብቶ። ከውሃው ዳርቻ ደርሰው ስለነበረ ከጀልባው ወረዱ። ከጀልባው ሲወርዱ ሎርድ ክሪስተን ይደግፋታል። እርሷን በበኩሏ ክንዱን ትይዛለች። ሎርድ ክሪስተን የዳያንን እጅ በኃይል ሲስም ሰውነቷ በሙሉ በአንድ አይነት ኃይል የተወረረ፣ ሰውነቷ ሁሉ የደነዘዘና አካሏ ውስጥ እሳት የተቀጣጠለ መሰላት። ወይዘሪት ቶርፔ ስሜት የሰጠውሽ አልመሰለኝም፣ ግን ልብሽን ለማግኘት የሚቻል ከሆነ አገኝሻለሁ ሲል አጉረመረመ። በዚያች ሰዓት በቃል ሊገልጸው ያልቻለውን ከንፈሮቿን በመሳም ለማለት የፈለገውን በድርጊት አሳያት። ይህም የሴትዮዋ ነፍስ ለአዲስ ሕይወት እንዲዘጋጅ ቀሰቀሰው። ልቧም አንድ ጊዜ በኃይል ከመታ በኋላ ሥራውን ዘንግቶ ቀጥ ብሎ ለመቆም ቀጥ። ዳያን ስሙን ለመጥራት በማትችለው ደስታ ሰውነቷ ተዋጠ። ከንፈሯን ከሰውየው ከንፈር ዝግ ብላ አላቀቀች። ከንፈሯን ከከንፈሩ ስትወስድ በደስታና በፍርሃት በተሸፈነ አይነት ተመለከታት። ወለላዬ፣ አፋራምና ቀዝቃዛ ነሽ፣ ቢሆንም እንደምንም ታግዬ ያገኝሻለሁ ያለ ለራሱ ሲናገር፣ ዳያን ወደ ክፍሏ ሮጣ ገብታ ጥጊዛ ቆመች። ፊቷ ቀላ፣ ፍርሃት ፍርሃት አላት። ከሎርድ ክሪስትን ጋር ያደረገችው ትዝ ሲላት መላ ሰውነቷ ተረበሸ። ሁለተኛ ይሁን እንዴት አየዋለሁ ስትል ራሷን ጠየቀች። ግን ቶሎ ተመልሶ እንደገና ባየሁት ስትል ተመኘች። ወጥመድ ውስጥ እንደገባች ወፍ በፍቅር መያዟን ተገነዘበች። ሎርድ ክሪስተንን ከልብ እንዳፈቀረችው አወቀች። እወደዋለሁ ስትል አጉረመረመች። ቀደም ሲል ሎርድ ክሪስተን የሳመውን እጇን አተኩራ ከተመለከተች በኋላ እሷም ሳመችው። አሁንም እንደጋለ ነበር። ሳላውቀው እንዴት ነው ልቤን በድንገት የበላው? እወደዋለሁ የፍቅር የመጨረሻ ይሁን እውነተኛ ደስታ አገኛለሁ ብዬ አላለምኩትን ናለች ለራሷ። ሎርድ ክሪስተንን ከልብ አፍቅረዋለች። እስከዚያን ዕለት ፍቅር ማለት ምን እንደሆነ አታውቅም ነበር።
ሁለተኛ ሲመጣ እንዴት ነው የማገኘው? እያለች ስትሰላስል ሰውየው ከመቤት ክራይተን ጋር ሲነጋገር ድምጹን ሰማች። ከደብተር ወደ ደብተር የሚገለበጥ ነገር ኖሮ ከመሳ በፊት እንደምትረዳው ቃል ገብታለት ነበር። ግን ጣቶቿ ስለሚንቀጠቀጡ እርሳስ ለሚያዛል ቻሉ። አይኖቿም የደስታን ባዝሏል። ታዲያ እንዴት ነው ቀለምና ቅርጽ የምትለው? ስራዋና ሐሳቧ ሎርድ ክሪስተን ነበር። ከወዲያ ወዲህ እየተንቆራጠጠች ወዷለሁ፣ በጣም ወዷለሁ፣ አሁንስ ተገንዝቤዋለሁ፣ ፍቅር ይዞኛል ማለት ሆነ። ዳያን የነበረችበት ክፍል ተንኳኳ። ወዲያው መቤት ክራይተን ገቡ። ከመቀራረባቸው የተነሳ ሚስ ቶርፔ በማለት ፈንታ በመጀመሪያ ስሟ ሄለን ብላ ጠርታ ምን ትሰሪያለሽ ያለቻት፣ ሎርድ ክሪስተንን በስራ ረዳሃለሁ ብለሽ ቃል ገብተሽለት መሰለኝ ካሁን ታሁን ትመጣለች እያለ ብዙ በመጠበቁ አሳዝኖ ልነግርሽ ነው የመጣሁት ሲሏት፣ ፊቷ ሲቀያየርና እጇ ሲንቀጠቀጥ ተመለከቱ። ምን ነካሽ ሄለን በማለት ጠይቋት ለማወቅ በመጓጓት፣ ኃይለኛ የራስ ምታት ይዞኛል ስትል መለሰችላቸው። የጧት ፀሐይ ስለምታሽ ይሆናል ያሉ መቤት ክራይተን። በጧት ፀሐይ ይዞሽ በመዞሩ በመጠኑም ቢሆን ሳልገስጸው አልቀረም። ግን ሎርድ ክሪስተን የምሰራውን አውቃለሁ የሚል ስሜት ስላደረበት ግሳጼን ከምንም አልቆጠረውም። እባክዎን ለዛሬ ጠዋት ይቅርታ እንዲያደርጉልኝ ሎርድ ክሪስተን ቢጠይቁልኝ፣ ከሰዓት በኋላ ሰራዋለሁ ብላለች ቢሉልኝ እሺ ነግረዋለሁ ያሉ መቤት ክራይተን። ሄለን ያመመሽ ትመስያለሽ፣ አይኖችሽ እንደ ከዋክብት ብርሃን ያበራሉ። መጋረጃዎችን ልመልስልሽና አረፍ በይ እስቲ ያሉ። ከምንድን ነው የምታርፈው? ፍቅረኛዋን ለማነጋገር አልቻለችም። ዳያን ፍቅረኛዋን ብታነጋግርና አይኑን ብታይ ትወዳለች። ግን የሆነ ነገር መንገድ ዘግቶባታል። እንደዚያ ልቧ በኃይል እየመታና አእምሯ እየተረበሸ እንዴት ነው የምታርፈው? ለማረፍ እንደማትችል ጥርጥር የለውም። በዚያን ሰዓት ዳያን ብቻዋን ሆና ፍቅረኛዋን ከማሰላሰል በስተቀር ሌላ ነገር አልፈለገችም። እንቅልፍ ወስዷት ኖሮ የምሳ ሰዓት ስለደረሰ ተቀሰቀሰች። የተጫጫናት ነገር ሁሉ ለቋትና መንፈሷ ታድሶ ነቃች። ሎርድ ክሪስተን ምሳ ተጋብዞ ስለነበር ከምግብ ቤት እንደሚገናኙ ታውቃለች። ከወንድ ፊት ስትቀርብ ልብስ አማርጣ የማታውቀው ሴት የምትለብሰውን ታማርጥ ጀመር። ለዚያን ሰዓት የሚስማማውንና እጅግ የሚያምረውን ልብስ መርጣ ለበሰች። ሆኖም የዚያን ቆንጆ ፊት እንደማታይና እንደማታነጋግረው ወሰነች። እንደጠበቀችው ክሪስተን ከምግብ ቤቱ ቁጭ በማለቱ አቀረቀረች። ክሪስተንም በደስታ መፈንደቁን ቀስ ብላ ሰርቃ ተመለከተች። ሊጨብጣት ተነሳ። ደህና ለመሆንሽን እመቤት ክራይተን ነግራኝ በጣም አዝኜ ነው ያልኩት አለ። ጠዋት በጀርባ ስንዞር ፀሐይ ስለመታሽ ይሆን ራስሽን ያመመሽ? ይህም በቅድሚያ ማሰብ ነበረብኝ። የራሱን ጥቅም ብቻ የሚመለከት ግድ የለሽ ሰው ነው ብለሽ እንደማትመለከችኝ ተስፋ አድርጋለሁ። ኧረ አልገምትም ማለች ዳያን እንደቀረቀረች። ቅር ተሰኘሽብኝ ሲል ጠየቃት። የለም ስትል መለሰችለት። እኔ እኮ ተገድጄ እንጂ ወድጄ አይደለም አለ። ቅርታ አድርጊልኝ፣ ቃሌን የመጠበቅ ችሎታ ካለኝ ግን እንደማልችል አውቀዋለሁ እንጂ ከእንግዲህ ወዲህ እንዲህ ያለ ስህተት አልሰራም። ብቻ እነዚያ የተዋቡ ጣቶች ሰውነቴን ሲዳስሱ የአስተሳሰብ ችሎታዬን እንደሚያወድሙብኝ ያውቃለሁ። ወደ ምግብ ጠረጴዛው ይዟት ሄዶ ከአጠገቧ ቁጭ አለ። ግን አሁንም ቢሆን ፊቷን ቀና አድርጋ ስላላየችው ፊቷ ምን እንደመሰለ ለማየት አልቻለም። ምን ነው ጨከንሽ ያለ ዝግ ብሎ። ይቅርታ አድርጌልሃለሁ ትይኛለሽ ብዬ ሳስብ፣ ሆኖም በማቀርቀር የጭንቀት ግርፋት ታወርጅብኛለሽ። ቀና ብለሽ አይኔን ለማየት ያልፈለግሽው ምን ምክንያት ቢኖርሽ ይሆን ሲል ቀና ትላለች። ያንን ውፊት አተኩሮ ሲመለከት እንሶስላ በመምሰሉ ብትወደኝ ነው የሚል ተስፋ አደረበት። ምሳ በልተን እንዳበቃ ነው ወጣ ብንል ምን ይመስልሻል ሲል ድምፁን ዝቅ አድርጎ ሲፈራ ሲቸር ጠየቃት። አልችልም፣ እመቤት ክራይተን ስራ አዘውኛል ብላ ስትመልስለት ሳቅ ከማለት በስተቀር ወዲያው ሌላ ቃል ለመናገር አልቻለም። ሆኖም ትንሽ ቆየት ብሎ ብትሸኝኝ ሲላት የእመቤት ክራይተንን እጅ አጥብቃ ያዘች። ሌላም ሴት ምሳ ተጋብዛ ስለነበር ሎርድ ክሪስተን ሴትዮዋ እንሂድ እስክትል ድረስ ዝም ብሎ ቆየ። ግን ሴትዮዋ ስትነሳ እሸኝሻለሁ ብሎ ቃል ገብቶላት ስለነበር እርሱም ብድግ አለ። ደህና ዋይ ጨካኟ ሄለን ያላት በሹክሹክታ። አይናፋር በመሆኗ ግን በይበልጥ ወደዳት። ሄለን እኮ ከሴቶች ሁሉ የተለየች ናት፣ ተመሳሳይ አይገኝላትም ቅኗ የኔ ሄለን እያላሰበ ዳያን ባለማወቅ ሰውየውን በማየት ልታገኘው ትችል የነበረውን ደስታ መስዋዕት በማድረግ ትልቅ ሥራ የሠራች መሰላት። ሆኖም በመሽኮርመሟ የሰውየውን ፍቅር አጠናከረ እንጂ ምንም ፋይዳ አላገኘችበትም። ሐሳቧ ግን ይህ አልነበረም። ዳያን ሎርድ ክሪስተንን ለምን በሚገባ እንዳላስተናገደችው አላወቀችም።
ልክ የመሆንና ያለመሆን ጉዳይ ሳይሆን የፍቅሩ አጽናስ ስላስፈራት ነበር። በሚቀጥለው ሳምንት በጧት ሎርድ ክርስቲን ከነዳያን ቤት ሻይ ሊጠጣ መምጣቱን ተውቃለች። ወዲያው እንደመጣ እዚያ ቤት ያለ ሻይ በከተማው ስለማይገኝ ለሻይ ብሎ ከሩቅ ቦታ መምጣቱን ለመቤቱ መግለጹንና ሴትዮዋም ደግሞ ለርሷ ሻይ ብሎ ከሩቅ ቦታ በመምጣቱ ደስ የተሰኙ መሆናቸውን ሲነግሩት ተሰማለች። ዳያን ግን ሎርድ ክርስቲን ለሻይ ሳይሆን ለምን በጧት እንደመጣ ብታውቅም ስለደከማት ቁርስ ላይ እንደማትገኝ በመግለጽ ሰው ትልካለች። ወነተም ገና ድምጹን ሲሰማ ሰውነቷ ተረበሸ። የነብራትም ኃይለ ጠፋ። ወይዘሪት ቶርፒየን የሚያስፈራ አንድ አይነት ሚስጥር በውስጥ ያለ መሰለኝ ብሉ ሎርድ ክርስቲን ሲናገር እመቤት ክራይተን ሐሳቡን አይቀበሉትም። የለንን ማነጋገር አለብኝ ያለ ሎርድ ክርስቲን ዛሬውን ነው የማገኛት በሰቀቀን አልሞትም። ግን ሲያስበው የጅብ ችኩል ቀንድ ይነክሳል እንዲሉ መቸኮሉ ዋጋ እንደማይኖረው ተገነዘበ። ይቅርታ ከጓደኞቼ ጋር ቀጠሮ ስላለኝ ከዚህ በልጥ ልቆይ አልችልም አለ ሎርድ ክርስቲን። ራቅ ብለን ስለምንሄድ ለምሳም አንመለስም። ስለዚህ ለምሳ ገበታ ሲቀርቡ ዘመዳቸው እንደማይመጣ ለዳያን ገለጹላት። አሁንማ ለምጄው ነው መሰለኝ ሲቀርቅር ይለኛል አሉ መቤት ክራይተን። ዳያን ቀኑ ሙሉ ከፍቅረኛዋ ጋር እንደማትገናኝ ስላወቀች ተስፋ ቆረጠች። በዚያው የሚቀር መሰላት። የብቸኝነት ስሜት ወረራት። ከሚቀር መጥቶ እንዲስማት እጅግ ተመኘች። ወዷለሁ አለች ዳያን። የርሱን አይን ካላየው ቀኑ አስፈሪና አስጨናቂ ይሆንብኛል ስትል ለራሷ ታስባለች። ጊዜው እየመሸ ሲሄድ እመቤት ክራይተን ደክመኛል ለማረፍ ፈልጋለሁ ሲሉ ዳያን ግን እኔ ደግሞ እንደ ልማዴ ከግቢው ውስጥ እንሽራሽራለሁ ትላለች። መጽሐፍ ከማንበብ በጠራ ጨረቃ መንሽራሽር ይበልጥ ይህልን አረፍት ይሰጣል። ልጅ ስለሆንሽና ስሜት ስለሚያጠቃሽ ሊሆን ይችላል ያሉ እመቤቲቱ። ዳያን ከቤት ሳትርቅ ወጣለች። አበቦች ወደነበሩበት በአቅራቢያ ወደሚገኝ ወንዝ ወረደች። አካባቢው ጸጥ ያለ ነበር። የኔ ፍቅር ያለ አንድ ድምፅ በድንገት ይኸውልሽ ለረዥም ሰዓት ከዚህ ኩርምት ብዬ ስጠብቅሽ በመጨረሻ አገኘሁሽ። ዳያን በድንጋጤ ቀና ብላየች። ግን ከሎርድ ክርስቲን በስተቀር ሌላ ሰው ሊሆን አይችልም የሚል ስሜት አደረባት። ሎርድ ክርስቲን በፍቅር አይን አፍጥጦ አያት። እጇን አጥብቆ ያዘ። የለን ሸሽችና ተደብቄ አመልጣለሁ ሊያገኘኝ አይችልም ብለሽ አስበሽ ነበር፣ ግን ሊሆንልሽ አልቻለም። አንዴ እንደሆነ ስሜሻለሁ። ከእንግዲህ ወዲህ የምለቅሽ አይመስልሽ። የለም በተፈጥሮሽ ጨካኝ ብትሆኝም አታስጨንቅኝ። እጅ ለእጅ እንደተያያዙ ቀሩ። ዳያንም ብትሆን እጇን ለመንጠቅ ፍላጎትም ሆነ አቅሙ አልነበራትም። እጇን እንደያዘ ቢቆይ ትወዳለች። በፍቅር መጨነቅ፣ የወዳጇ ከዚያ ስፍራ በድንገት መገኘትና የሌሊቱ ድምቀት ባንድ ላይ ተዳምረው እጇን እንዳትነጥቅ አቅም አሳጧት። ሆኖም በዚያ ክፉ ወጥመድ ማለፍ በፍቅር ምን ያህል እንደተያዘች እንዳያውቅባት ጥረት አደረገች። ፊቷን እንዳያይ ፀሐይ እንደመተው ቅጠል አንገቷን ሰበረች። ይህን ያህል ጊዜ ከተያየንና አብረን ከተጫወትን በኋላ ይርሰኛል ብለሽ ታስብ ይሆናል። ምን ግን አይምሰልሽ፣ ስሜትሽን ለመደበቅ በምታደርጊው ጥረት የምበረግግ እንዳይመስልሽ። ሄለን በጣም ወድሻለሁ። የምወድሽም በፍጹም ልቤ ነው፣ በፍጹም ነፍሴ፣ በፍጹም ህይወቴ ነው። እኔ የምወድሽን ያህል ማንም ሰው እስከዛሬ ማንኛውንም ሴት የወደደ አይመስለኝም። አንዳንድ ወንዶችና ሴቶች በፍቅር ሲቀልዱ ከማንም ሰው ጋር በመዳራታቸው ፍቅር ያዘን ይላሉ። እኔ ግን የዚህ አይነት ሰው አይደለሁም። በሕይወቴ ዘመን ዘወትር አለመው የነበረው የምወዳትና የኔ ናት የምላት አንዲት ሴት እንዳገኝ ነበር። ስለዚህ አሁን ለብዙ ጊዜ የጠበቅኩት ነገር ስላጋጠመኝ ማንኛውም ወንድ ሊያበረክተው የሚችለውን ያህል ፍቅር ሳበረክትልሽ ትቀበይኛለሽ ሄለን ብሎ ሲጠይቃት፣ እነዚያ የዳያን ክንፍሮች አንንቀሳቀስም ስላሉ መልስ አልሰጠችውም። ምን ያህል እንደምወድሽ የገለጽኩልሽ በፍርሃት እየተዋጥኩ ነው። ሄለን የበላይ በመሆኗ ልትወደኝ አትችልም የሚል እምነት ቢያድርብኝም አትቆጣኝም የሚል ስሜት ነበረብኝ። ሆነም ቀረም እንዳልተቆጣሽኝ ተስፋ አደርጋለሁ። ተቆጣሽኝ እንዴ? ጨርሳ ባትፈልገኝ ኖሮ ከአጠገቤ ጥፋት ላይ ነበር ብዬ አሰብኩ። ታዲያ ይህን ባለማለትሽ የተስፋ ጭላንጭል ከህሊኔ ውስጥ ተቀረጸ። ሄለን በፍጹም ልቤ ነው የምወድሽ። ገና በመጀመሪያ ሳይሽ ልቤን ሰንጥቀሽ ከሰውነቴ ውስጥ ገባሽ። እንደ ገባሽም ከዚያው ቀረሽ። ከዛን ጊዜ ጀምሮ ሐሳቤ ሁሉ ስለ አንቺ ስለሆነ ከህሊኔ ውስጥ ሌላ ሐሳብ ሰፍኖ አያውቅም። ሕይወቴና ነፍሴ የተመረኮዝኩት ያንቺን ትዝታ ነው። ለለገው ፍቅሬ አጸፋ በሰፊው እንኳን ባይሆን በመጠኑ ልትመልሽልኝ ትፈቅጃለሽ? በሕይወቴ ዘመን ሁሉ ስለ አንቺ ደስታ ብቻ እኖራለሁ። ጭንቀቴን አይተሽ ትንሽ እንድትራሪልኝ ስጠይቅሽ የፍቅሬንም ጽናት በማሰብ ነው። እንደ ልማዷ ቀና ብላየችው። እንደዚያ ያለ ፍቅር ቀድሞ ስለማታውቅ ብርታቱ እጅግ አስፈራት።
ትንሽ ብቻ ወረጅኝ ሄለን በማለት ቀደም ሲል የጠየቀውን ጥያቄ ደከመ። እሱማ ወደሃለሁ ያለች በፍጹም ፍራት። ወድጄ ሳይሆን ተገድጄ ነው ወደድኩ። ሎርድ ክሪስተን ከደስቶ በዛ ሳይውቀው የኔ ፍቅር የኔ ወለላ ሲላጉ ተመተመ። ባትገደጂ ኖሮ ስለ ፍቅራችን ምን ታደርጊ ነበር? ምንም አላደርግም ነበር ስትል መለሰችለት። ታዲያ ከኔ ፍቅር ያዘሽ እንደሆነ ምን አለ? እኔ ላንቺ ታማኝና ወነተኛ ሰው ሆናለሁ። እስከ ለተሞቴ አንቺን ብቻ ወዳለሁ። ሰውድሽ መውደዱ ምን ያስፈራሻል? አልፈራሁም። ምንም ለማድረግ አልችልም። ፍቅር ይዘኛል ብዬ አላሰብኩም ነበር አለች። አሁን ታዲያ በቃ አገኘሁሽ ማለት ነው? እውነት አልመሰለኝም። ሎርድ ክርስቲያን ያልሽ ሳይሆን ፊሊፕ ብለሽ ጥሪኝ። እስቲ ደግሞ እንደገና ወዳለሁ በይ። ሁለት እጆቿን ወስዶ አንገቱ ላይ ከሰረፈ በኋላ አይናይኑን እያየ ግጥም አድርጎ ሳማት። ግንባሯን አፍንጫዋንም እንዲሁ። ሄለን አለ፣ ከዚህ በፊት የሴት ፊት ስም ያላውቅም ብልሽ ታምኘኛለሽ? አንቺ የመጀመሪያ ነሽ። ሌላም ሴት ስለማልስም የመጨረሻ ይቶኛለሽ። ዳያን ለመጀመሪያ ጊዜ ባፈቀረችው ሰው ስለተሳመች በሕይወቷ ዘመን ውስጥ አዲስ ምዕራፍ የተከፈተ መሰላት። ይህም መንፈሷን አነቃቀው፣ አዲስ ሕይወትም ሰጣት። በመኖርና ሌላውን ሰው በማፍቀር ይህን ያደስታ ሊገኝ መቻሉን አላውቅም ነበር ያለ ሎርድ ክሪስተን። ወይ ሄለን ምን አይነት ትምህርት ነው የሰጠሽኝ? ሳይታስብ በድንገት የአንዲት ሴት ድምፅ የዛን ሌሊት ጸጥታ ደፈረሰው። መቤት ክሬተን ነበሩ። ሄለን የት ነው ያለሽው? ድምፅ የሰማ መስሎኝ ነበር። ውዲቱ የት ነው ያለሽው? የመቤት ክሬተንን አይን ለማየት አልደፍርም ሲል ሎርድ ክሪስተን በጆሮ ያንሾካሹካል። በዛሬው ቀን በዚህች በተቀደሰች ስፍራ ካንቺ በስተቀር ከማንም ጋር ለማውራት አልፈቅድም። አብረ መቆየታችን እናትንገሪያት ነገ መጣለሁ። ያንቺን ፊት አይቼና ድምፅሽን ሰምቼ የሌላ ሰው አይን ለማየትም ሆነ ድምፅ ለመስማት አያሻኝም ካለ በኋላ እቅፍ አድርጎ ከንፈሯን የተነቀለ እስኪ መስላት ድረስ ሳማት። ቀንደቧን፣ ፊቷን፣ ግንባሯንና አይኗን ሲስም የዳያን ፊት እንሶ ስላ መሰለ። ከብዙ ጭንቀትና ትግል በኋላ ያገኘሽ ውቢቷ ሄለን፣ የኔ ወለላ፣ የኔ ፍቅር፣ ደህና አደሪ። ነገ ጧት ፀሐይ ብቅ ስትል እኔም ብቅ እላለሁ። ሎርድ ክሪስተን ሄደ። ዳያን ከፍቅር ህልሟና ከዛፎቹ መካከል ብቅ ብላ ከርከን ላይ ቆመች። ሄለን በማለት መቤት ክራይተን እንደገና ሲጠሩ በሩቁ አይቷት፣ ምን ነው ብቻሽን ነው እንዴ ቆምሽው? የሌላ ሰው ድምፅ የሰማ መስሎኝ ነበር። ከእንግዲህ ወዲህ እንኳን በጣም ስለመሸ ወደ ቤት ብትገቢ አይሻልም? ሲሏት ዳያን ወደ ቤት አመራች። ከሴትዮዋ አጠገብ ስትደርስ የፍረት ስሜት ተሰማት። መቤት ክራይተን ደግሞ አተኩሮ ተመለከቷት። ፊቷ እንደቀላ ሰውነቷ እንደወዛ ነበር። የጨረቋ ድምቀት ይሁን ወይም የጤዘው አልገባኝም፣ እጅግ አድርጎ አቆነጀሽ ያሉም መቤቲቱ። የሚያሳዝነው ይህን የመሰለ ውበትሽን ተመልክቶ የሚያደንቅሽ ሰው በአሁኑ ሰዓት አለመኖሩ ነው። ሁለታችን ደክሞናልና ከክፍልሽ ግቢና ተኝ፣ ደህና ደሪ። ያለብግር ባይዋ ዳያን በመጨረሻ ተሸንፈ ይሆን ወይስ ምንድን ነው ነገሩ? እረፍት እኳ ሳጣት፣ ከፊቷ ላይ ደግሞ የደስታ ምልክት ይታይባታል በማለት እያሰላሰሉ እመቤቲቱ ወደ ክፍላቸው ሄዱ። ጠዋት ፀሐይ ስትወጣ ሎርድ ክሪስተን ብቅ ይላል። መምጣቱን የሚያበስር እቅፍ አበባ በገረድ ላከላት። በዚህ ጊዜ ከአበቦች መካከል እንደሚጠብቃት አወቀች። አበቦች ወደሚገኙበት ስፍራ ሮጠች። ፊቷን ቀና አድርጋ ያየችው እንደሆነ ምን ያህል እንደምትወደው የሚያውቅባት ስለመሰላት እንደ ልማዱ አቀረቀረች። እጁን ዘርግቶ ተጠጋት። ሄለን፣ ድምፅሽን ካልሰማሁ አይንሽን ካላየሁ እረፍት አላገኝም። ማታ ያደረግነው ነገር ሁሉ ህልምን የመሰለኝ። እንደዚህ ያለ ደስታ በውን ሊሆን አይችልም። ህልም አለመሆኑን ላረጋግጥ የምችለው ድምፅሽን ስታሰሚኝ ብቻ ነው። ዳያን ፊቷን ወገግ አድርጋ ህልም አልነበረም አለችው። እንግዲያውማ መቼ ነው የምንጋባው? በሚቀጥለው ሳምንት ከመጋባት የሚያግደን ነገር ምን አለ? ውድ ባለቤት የምትሆኚው መቼ ነው? ጋብቻ የሚለው ቃል ስለተነሳ ዳያን በድንጋጤ ልቧ ፈሰሰ። አይኗ እንባ ቀረረ። ታለቅስ ጀመር። ባል ልታገባ ህልም ነው ወይስ ቅዠት? ምን መልስ ትስጠው? ምንም እንኳን ቢለያዩም የቡርኖ ሲቨር ሚስት ናት። ሰማንያዋን ካላወረደች ሌላ ሰው ልታገባ ትችልም። ስለዚህ ድንጋጤው አይግደላት እንጂ አስደንብሯታል። ከማስደንበርም አልፎ ክፉኛ ያስጨንቃታል። ተስፋ በመቁረጥ ቀና ብላ አየችው። ሄለን፣ አስደነገጥኩሽ መሰል። እኔ እኮ ያልኩት ባለቤት የምትሆኙ መቼ ነው ነው ሲል ያስደነገጣትን ጥያቄ በድጋሚ ጠየቃት። እጇን አጣጥፋ ቀና ብላ እያየችው፣ ምንጊዜም ቢሆን ባለቤት ልሆን አልችልም ያለችው። ይህን ለማለት ጊዜው አልፏል። እድልሽ እንደሆነ አንዴ ተወስኗል።
እንወዳለሁ ብለሽኛል። ስለዚህ እኔ ማግባት አለብሽ። እኔን ከማግባት የሚያግድሽ ነገር ባለም ላይ ሊኖር አይችልም። ዳያን እኔ እኮ ባላለኝ ለማለት ሞክራ አቃታት። እነዚህን ቃሎች ለመተንፈስ በቂ ጉልበት አጣች። ለምንድን ነው የማታገቢኝ ሄለን? ፍቅር የሚሉት ነገር በጋብቻ እንደሚጸናና እንደሚታሰር አታውቂም? እኔን ለማግባት ያልፈልግሽበት ምክንያት ምንድነው? ብሎ ቢጠይቅም የሚያስከፋ መልስ አልጠበቀም። እንደው ብቻ ተደናግጣ ነው ሲል አሰበ። ልነግር አልችልም። ምን ላድርግ ሎርድ ክሪስተን? አላገባም ስትል ዳያን ዝግ ብላ መለሰችለት። እና ያለና ካለ በኋላ ሎርድ ክሪስተን ቀና አድርጎ ሲስማት ፊቷ ሲገረጥ አስተዋለ። ሄለን ከወድሽ ውስጥ አንድ ነገር ተቀብሮ ያስቀይሻል ያለ። ምን እንደሆነ ልትነግሪኝ ትፈቅጃለሽ? አልችልም። ግን ማን በምንም አይነት መንገድ ባለቤት ልሆን አልችልም ስትል በድጋሚ ገለጸችለት። ፊቷን ቀና አድርጋ በሐዘን በተዋጣይና አየችው። እጅግ ማዘኗ ፊቷ በግልጽ ይመስከራል። ቀፋ አድርጎ ሲስማት ወደኋላ ሸሸች። ስካውን እንዲህ ያለው ነገር ብትቶ የትዳር ጓደኛ ልሆን ስለማልችል ባትስመኝ ይሻላል። ግን ቶጅኝ የለም ይሄለን? አሁን ወድሃለሁ ያለች። ቢሆንም ላገባ አልችልም። ቻለውና እንዴት ፍቀድልኝ። እጇን ቀስ አድርጎ ሲለቃት ወደ ቤቷ ሮጠች። ሎርድ ክሪስተን ግራ ገብቶት ከቆመበት ፈዞ ቀረ።